የጤና ኤግዚቢሽን ተሳትፈው ያውቃሉ? በሳይንስ ሙዚየም የወደፊቱ ትውልድ ጤና ላይ ያተኮረ የጤና ኤግዚቢሽን ተዘጋጅቷል። እንግዲህ በዛሬ ፕሮግራማችን እዚህ የጤና አውደሪ ላይ ምን ነገሮች አሉ፣ በተለይ ደግሞ ለወደፊቱ ትውልድ የሚሆኑ ነገሮችን ለማየት እንሞክራለን። አብራችሁን ሁኑ፣ እንጎብኘው። በሳይንስ ሙዚየም የተዘጋጀው የጤና አውደርዕይ ላይ ተገኝተናል። ጉብኝታችንን ከህፃናት ዞን ነው የጀመርነው። ህፃናት ዞን ጋር ያገኘኋትን ባለሙያ አቀርብላችኋለሁ። እስኪ አንቺ በመጀመሪያ ራስሽን አስተዋውቂልኝ፣ በጤና ሚኒስቴር ያለሽን ኃላፊነት፣ እዛ በኋላ ይሄ ምን ማለት ነው ወደሚለው እመጣለሁ። እንኳን ደህና መጣችሁ። ስሜ ዶክተር እልልታ ነጋ ይባላል። የምሰራው በጤና ሚኒስቴር የሰው ሀብት ልማትና ኢምፕሩቭመንት ላይ ነው የምሰራው። ያው እዚህ የህፃናት ዞን ላይ በዋነኝነት ለህፃናቱ ስለ ጤና ምንነት እያስረዳን የአእምሮ እድገታቸውንም እየፈተሽን የምናሳይበት ቦታ ነው። ደስ ይላል። እንግዲህ ገና ሲገባ ነው ያለው እና ገና ሲገባ የህፃናት ዞን ያደረጋችሁበት ምክንያት የተለየ ምክንያት አለ ወይስ እንደ አጋጣሚ ነው ቦታው? ምክንያቱም እንትኑ የዚህ አውደሬ ዋናው ኤሙም ኔክስት ጀኔሬሽን ነው የሚለው እና ኔክስት ጀኔሬሽን ደግሞ ህጻናቶቻችን ስለሆኑ ይህ ቦታ በስፋት ያው የሳይንስ ሙዚየሙ እንግዲህ እምብርት እንበለው እዛ ላይ ነው ያለ ነው። ያው ለልጆቻችን ወደፊት ደግሞ የጤና ባለሙያ ለመመስረት ለማፍራት፣ እንዲሁም ለማበረታታት መሆን የሚፈልጉትንም ለማበረታታት እዚች ጋር ፊት ለፊት ተገኝተን እያሳየናቸው ነው። ዛሬ እንግዲህ የተማሪዎችንም ተመልክተናል፣ በርካታ ህጻናት ሲጎበኟችሁም ተመልክተናል እና በዋነኝነት እንግዲህ እነዚህ ልጆች እንዲነሳሱ ለማድረግ ምን ነገሮችን ይዛችሁላቸው ነው የመጣችሁት? ያ እንግዲህ እዚህ ጋር እንደምናየው የተለያዩ የህክምና መሳሪያ እቃዎች አሉ፣ እንዲሁም የውስጥ ኦርጋኖች አሉ። የተወሰነ ግንዛቤ የምንሰጥባቸው ይወስዳሉን ብለን ያሰብንባቸው እቃዎች አሉ። በተጨማሪ ደግሞ መጽሐፍቶች አሉ፣ የህክምና ለነሱ ለቢግነርስ ብቻ የሚሆን መጽሐፍቶች አሉ። እነሱንም እንዲያነቡ እናደርጋለን። ሌላ ደግሞ ያው የአእምሮ እድገታችንን እኛ የምንፈትሽበት ብዙ አይነት ምንትኖች አሉ፣ ሜትዶች አሉ። እዚህ ጋር ግን ይዘን የቀረብ ነው የተለያዩ ጨዋታዎች አሉ፣ እንደገና የሚገጣጠሙ ፐዝሎችም አሉ። ሌላ እዚህ ጋር እንደምናየው ደግሞ ይሄ እቤት ካሉ ልጆች ያው እንግዲህ ብዙ አይነት መጫወቻዎችን ግዙልን ብለው ያስቸግራሉ። ግን እቤት ራሳችን ለቤተሰብ ነው በብዛተኛው የምናሳየው መስራት እንደምንችለው የሚገልጹ ከምንጥላቸው እቃዎች መስራት እንደምንችል የሚገልጹ የተለያዩ የአእምሮ እድገታቸው የሚፈትሹበት አሉ። ሌላ ደግሞ አመጋገብ ስርዓታችን ነው የምናይበት። የአመጋገብ ስርዓትን ደግሞ የምናይበት ጨዋታው አለ። እሱን ጨዋታ ላሸነፈ ሽልማቶች አሉ። የተረት መጽሐፍቶች፣ ቲሸርቶች እና ፍራፍሬም አዘጋጅተን እንሸልማለን ማለት ነው። ህጻናቱ እንደው አሁን ሳስበው በጣም ቴክኖሎጂ ላይ ከመሆናቸው አንጻር ለእነዚህ ነገሮች ቅርብ ከመሆናቸው አንጻር ከዛ ጋር የተገናኘ ጥያቄ አልጠየቁሽም? ከእሱ ጋር እንኳን የጠየቀ የለም። ምክንያቱም ያው እዚህ ጋር የምናሳያቸው ነው በብዛት ደግሞ ኢንትረስትድ የሚሆኑ ጨዋታው ላይ ነው። በተለይ ይሄ ፐዝሎቹ እኛ ሀገር ላይ የተለመዱ ስላልሆኑ ወደዛ ነው የሚሄዱት። ከፍ ከፍ ያሉት እነዚህ ኦርጋኖችን ለማየት እንዲሁም ደግሞ የጤና ባለሙያ ለመሆን ደግሞ ፍላጎት ያደረባቸው ብዙ አሉ። ይሄንን በማየት ብቻ ይሄን በማየት ስፔሻሊ ደግሞ ልባቸውን የልብ ምት በብዛት አዳምጠን አናውቅም። እኛ ሄልዝ እንደ ሄልዝ ፕሮፌሽን ነው የምናዳምጠው፣ አናስደምጣቸውም። ግን እዚህ ጋር የልብ ምታቸውን ሲያዳምጡም ለእነሱም ኦድ ነው የራሳቸውን የልብ ምት እንዲያዳምጡ ማድረግ ይቻላል። እርስ በርስም እንዲደማመጡ የራስንም እንዲያዳምጡ እናደርጋቸዋለን። ስለዚህ ቤታቸው ሆኖ ይሄንን እንግዲህ አንድ ወር ይቆያል። ከዚህ በኋላ 15 ቀን ነው የሚቀረው። አሁን 15 ቀን ኦልሞስት ዛሬ 8ኛ ቀኑ ነው። ኦኬ 15 ቀን። ስለዚህ ብዙ ቀን አለው። ስለዚህ ቤታቸው ቁጭ ብሎ ለሚያዩ ህፃናት ወደዚህ እንዲመጡ ምን ማለት ትፈልጊያለሽ? ያው እንግዲህ ወደፊት ወደ ሙያው መግባት የሚፈልግ መግባቱን ባፈልጉ ስለ ሙያው እውቀት ማወቅ ስለሚፈልጉት ካላችሁ እዚህ በሳይንስ ሙዚየም ተገኝታችሁ ያለንን እውቀት እንድናካፍላችሁ እንድመጡ ላለ በጣም ደስ ይላል። አመሰግናለሁ ዶክተር እልልታ። እንግዲህ ቤታችሁ ናችሁ የምታዩ ልጆች ወይም ወላጆች ካላችሁ ሰፊ ጊዜ ነው ያለው፣ ትምህርት ቤት ደግሞ ተዘግቷል። ስለዚህ ጊዜያችሁን ለማሳለፍ ከሚቻልባቸው መንገድ አንዱ ወደዚህ ወደ ጤና አውደሪዕይ መጥቶ ማዳመጥ ይሆናል ማለት ነው፣ ማየት ይሆናል። አመሰግናለሁ። አመሰግናለሁ። አሁን ደግሞ የምንገኘው የባህል መድኃኒቶች የባህል እጽዋት ያሉበት አካባቢ ነው። እንግዲህ እንደምታዩት እዚህ አገር በቀል የሆኑ እጽዋት አሉ። ስለነዚህ እጽዋት የሚያብራራልኝ ባለሙያ አማብራለ። መጀመሪያ ራስን አስተዋውቅልኝ።
እሺ አመሰግናለሁ ሰለሞን ጌታውን እባላለሁ በጉለሌ እጽዋት ማዕከል የብዛዩ ትምርት ዳይሬክተር ነኝ ጉለሌ እጽዋት ማዕከል እንግዲህ ያው ከኢትዮጵያ የተለያዩ አካባቢዎች የእጽዋት ዝርያዎችን ያሰባሰበ ለምርምር ለትምርት እንዶም ለኢኮቱሪዝም አገልግሎት እንዶሉ ያደርጋል ከዛ ውስጥ እንግዲህ ከስንሰበስ የእጽዋት ዝርያዎች ሲሰባሰቡ የአካባቢው ማህበረሰብ ምን ይጠቀምባቸዋል ነባር ውቀት ምን ይመስላል ከእጽዋቱ ጋር የተያያዘ የእጽዋቱ ሁኔታ በሚሰበሰበበት አካባቢ ለምሳሌ አፋር ከሆነ ወይም መቀሌ ከሆነ ወይም ወለጋ ከሆነ ወይም የሆነ የኢትዮጵያ አንድ አካባቢ ሲመጣ እዛ አካባቢ ያለ ህብረተሰብ ምን ይጠቀምበታል የሚለውንም የአካባቢ ውቀት አብሮ ዶክመንት ያደርጋል ያ ደግሞ ለትውልድ እንድተላለፍ የእጽዋት ዝርያውን መጠበቅ እንዳለው ሆኖ ይደረጋል ስለዚህ አሁን እዚህ ዘን የመጣ ነው ከኢትዮጵያ የተለያዩ አካባቢዎች ካሰባሰብናቸው ሀገር በቀልና ብርቅዬ አብዛኞቹ ማለት ነው የሆኑና ለመድኃኒትነት ጠቀሜታ ያላቸው ወይም ፋይዳ ያላቸው የእጽዋት ዝርያዎች ናቸው ይሄ እንግዲህ ፋይዳው ምንድነው እዚህ ስናቀርባቸው አንደኛ ህብረተሰቡ ሀገር በቀልና ብርቅዬ እጽዋት ዝርያን መጠበቅ የማህበረሰቡን ሙቀት መጠበቅ እንደሆነ ፋይዳ ሰጥቶ ይጠብቀዋል ብለን ግንዛቤ ይፈጥራል ብለን እናስባለን ሁለተኛ እንዱ ዝም ብሎ እጽዋት ነው ሳይሆን ይሄ ነገር ፋይዳ አለው የሚል ዋጋ ሰጥተን እንድንገነዘብ እድል ይፈጥራል በሚል ከጤና ሚኒስቴር ጋር ከጤናው ጋር ተያይዞ ዘንቀ በጣም ደስ ይላል እንግዲህ ያው በአገራችን እንደሚታወቀው ለብዙ ዘመናት እጽዋት በመጠቀም ነው እንግዲህ አብዛኛው ህክምና ሲሰጥ የነበረው አሁን በየቦታው የባህል ህክምና ሲባልም ብዙ እንሰማለን ግን እንደው እነዚህ ነገሮች በስነ ስርዓት ምርምር ላይ ውለው ዘመናዊ በሆነ መልክ አብዛኛው ህብረተሰብ ጋር ተደራሽ እንዲሆን በጤና ሚኒስቴር በኩል ምን አይነት እንቅስቃሴዎች ተደረጉ ነው አዎ አንዱ ማሳያ እንግዲህ የጤና ሚኒስቴር በሀገር አቀፍ ደረጃ ይሄንን አውደሪ ሲያደርግ ጉለሌ እጽዋት ማዕከልንም የጋበዘበት ወይም እንድናቀርብም የተባበርንበት አንደኛው መነሻ ይሄ ነው። እውቀቱና ሀብቱ የሆነ ቦታ ተሰንዶ እንዲቀመጥ ብቻ ሳይሆን ተመራማሪውም ተማሪውም ህብረተሰቡም አውቆት የኔ ነው ብሎ ሲጠብቀው ነው እጽዋቱም የሚጠበቀው እውቀቱም የሚጠበቀው ጥቅም ላይም የሚውለውና እዚህ ጋር እንደምታዩ አደረጃጀቱ አሁን እዚህ ጋር እጽዋቶች አሉ። እኛ መምጣት የሚችሉትን ብቻ ነው ለዚህ ፍጆታ እንጂ ብዙ ናቸው እዚህ ዋናው ናቸው ያላችሁ እንጂ እዚህ መምጣት ምቹ የሆኑትን በፖት ያሉትን ያመጣ ነው አዎ ያመጣ ነው ያ ማለት ሁሉም እዚህ ጋር ዲስፕሌይ የተደረጉት ብቻ ነው መድኃኒትነታቸው ማለት አይደለም ለማሳያ ያህል መሆኑ ከግምት ውስጥ ገብቶ ግን ቅንጅቱ እዚህ እጽዋቱ ሲጠበቅ እዚህ ነባሩ ቀስ ሲጠበቅ ከዚህ ተነስተው ደግሞ እዚህ የምታያቸው የባህል ህክምና ፕሮሰስ አድርገው በነሱ ዕውቀትና ጥበብ መሰረት እንትን ብለዋል ልፍ ብሎ ደግሞ ስታይ ከዚህ ዕውቀት ተነስተው ከዚህ እጽዋት ተነስተው ነው እዛ ጋር አይዞሌሽን ኤክስትራክሽን እየሰሩ ያሉት ይሄንን እጽዋት ነው ይሄንን ዕውቀት ተጠቅመው ነው ሌላ ሳይንሳዊ ዕውቀት የምንጨምራቸው ነገሮች ልክኛ ይሄኛው የሬት ዝርያ ነው ሬት ሳይሆን ሬት የተለያየ ለሬት እንዳለ እዚህ ጋር ማሳያዎች አሉ። አሃ እያንዳንዱ የሬት ዝርያ ደግሞ የራሱ ጥቅም አለው እንደምንለው ሁሉ አዎ እዛም አይዞሌት ሲደረግ ለሆድ ቁርጠት ከሆነ ወይም ለትላትል ከሆነ ለትላትል የሚሆነው የትኛው ነው የሚለው ለመስራት ለመተባበር ምቹ የሆነ ኢንቫይሮንመንት መፈጠሩንም ማሳያ ነው ብዬ እኔ አምናለሁ። አሃ ስራውም እንደዛ ነው። ሚገርም ስብያየው ነው እዚህ ጋር ሬት ይላል እዛ ጋርም ወንድ ሬት ይላል። ሬትና ወንድ ሬት ልዩነት አለ ማለት ነው። ሴት ሬትም አለ። በስያሜ ደረጃ ሴት ሬትና ወንድ ሬት ይባላል። አሃ ግን በስነ ህይወት ደግሞ በክላሲፊኬሽን የሴትዮዋን ላይክ ፖሊኔሽን ስንማር ክሮስ ፖሊኔሽን ሰልፍ ፖሊኔሽን ወይም ራስ በራስና ተሻጋሪ ርክበብናኝ ይያልን ነው እንማራላል ሴትዮዋ አበባ ብቻ ያያዘች እቺ ማለት አይደለም ሴትዮዋን ብቻ ያያዘለ ወንዶን ብቻ ያያዘለ በተለምዶ ደግሞ በአካባቢያዊ መጠሪያ ያው ወንድ ሬትና ሴት ሬት ተባለ ወንድ ሴት ነው ማለት አይደለም ግን መጠናቸውን አይተን ወንድ ምን እንለው አለ እንደዚህ አይነት ነገሮች አሉ ኤንኤስ ግን በባዮሎጂ ምልልሽ ነው ሴቴውና ወንዶ የተለያየ አለ ሁለቱንም ደግሞ አንድ ላይ ያያዘም ጠቀሜታውም የተለያየ ነው አዎ
بزي رقد يا بحالك من واقعي وش أبغى يعني أقول زيك إن أنت ستنم يا بحالك من عندي عدك مدرجة وترد بك أي نلم سلو يدمت علينا كذي أنت أر إن أنت ستيت من إنه هوني تدرجة جمروش وين دمو كبحالك من أتنشتو زمن أي لما ده بيعرقات توش نجار الله غير إيه ياو يا قلة ستيت جمريون اللي هنا عند تقام إن يا ك حكمنا كبهالحكمنا واجي وش قابت برس سرا يوكل يتوكل بات برس سرا لنيم يتنيا وسوات لمن يتكما لميلون دمرجع نباروك اتشجعير يوانال ولا تدعمو الناس تدعمو يهنيا وسوات بيتابك ميلونا جرو تشري كمان دسيارة جون تابك علن جن بات بير بك انا جت في سرا ترونو يميل سميت علن ولا تيلو دعمو يا اني بهالحكمنا لا يالن يسميت كتا يكشن በጣም ጥሩ ነው መከተል ያለበት ነው መጠበቅ ያለበት ዕውቀት ያለው ሰው ደግሞ እነሱም የሚገባቸው ነው ዕውቅናና ድጋፍ ይደረግ ይገባል ብዬ አምናለሁ አምናለሁ በጣም አመሰግናለሁ እንግዲህ በዚህ አጋጣሚ ቤታቸው ቁጭ ብሎ ለሚመለከቱ ሰዎች ይሄ አውደሬ ያው ክፍት ነው 15 ቀናት ይቀርታል ባህላዊ የሆኑ እጽዋት እኛ ሀገር ብቻ የሚበቅሉ እዚህ ጋር እናያቸው በጣም በርካታ እጽዋት ለማሳያ ብቻ ይመጡ አሉ። እነሱም በዚህ አጋጣሚ መጠበቅ እንዳለብን እንግዲህ መተው ያሉ በያስባለው በጣም አመሰግናለሁ። እናመሰግናለሁ። እኔም በዚህ ግረ መንገዴን የኢትዮጵያ ውስጥ ብቻ የሚገኙ እጽዋት ዝርያዎችን እኛ ካልተበቀናቸው ቅድሚያ ሰጥቶም ይጠብቃቸው ይላል። እንድንጠብቃቸው ደግሞ ማወቅ ይጠበቅብናል። ስለዚህ ህብረተሰቡ ከተቋማት ጋር ተቀጠው ከተቋማት ስል ጽዋት ማከልን በወስድን የጉደል ጽዋት ማከልን ህብረተሰቡ የኔ ነው ብሎ እንዲጠብቃቸው አንድ መድረክ መሆን ነው እንጂ እሱ ብቻ ተጠብቆ እስከመጨረሻው ለማቆየት ይችላል የራሱ ድርሻ አለው ግን የበለጠ ጥሩ የሚሆነው ወይም አዋጭ የሚሆነው ህብረተሰቡ አውቆት ሲጠቀምበት ሲያግዝ ነውና አብረን እንስራ የራ የበኩላችሁን አስተዋጽኦ አድርጉላለሁ አመሰግናለሁ እንግዲህ ቀደም ሲል አገራችን ውስጥ ብቻ የሚበቅሉ እጽዋትን ለተለያዩ ህመሞች እንደሚያገለግሉ ከባለሙያ ተመልክተናል አሁን ደግሞ የባህል ህክምና ምን ይመስላል የሚለውን ነው ለማሳየት ይሃል በዚያው ድረይ የቀረበው እናወራለን እስኪ መጀመሪያ ራስን አስተዋውቀኝ ጥሩ ሐኪም ሰለሞን አማረ ባላለሁ የጠበበ ሰለሞን የባህል ህክምና ባለቤት ነኝ እንደዚሁም ከአዲስ አበባ የባህል ህክምና ዋቂዎች ማህበር ነው ወክዬ እዚህ የመጣሁት ዛሬ ይሄንን በማይቴ በጣም ደስ ብሎኛል ምክንያቱም አብዛኛውን ጊዜ የጤና ሚኒስቴር ብዙ ነገሮች ሲያደርግ አገራችን ውስጥ ያሉትን ነገሮች አብዛኛውን ጊዜ ውቀና አይሰጥም የሚል ነገር ነበርና አሁን ግን አገራችን ውስጥ የሚዘጋጁ መድኃኒቶች የህክምናው ጥበብ እዚህ ጋር ለአደሪ መቀርቡ በጣም ደስ ብሎኛል እንግዲህ ከዛ አንፃር እናንተ ዛሬ ዛችሁ የመጣችሁት ነገር ምንድነው ጥሩ ከተለያዩ እጽዋቶች የተዘጋጁ ለአራት አይነት ህመም ሊያድኑ የሚችሉ መድኃኒቶች ናቸው ይሄኛው ለሳይነስ ህመም መድኃኒት ነው ይሄኛው ለሶሪያሰስ የቆዳ ኬዝ ህመም መድኃኒት ነው ይሄ ለለምጽ ኬዝ መድኃኒት ሲሆን ይሄኛው ደግሞ ለአልማዝ ባለጭራ የመድኃኒት ነው ባፍንጫ በሚደረግ በሚቀባና በሚጠጣ የሚወሰዱ መድኃኒቶች ናቸው እነዚህ ከተለያዩ እጽዋቶች ዘር ፍሬ የተጨመቁ ከቀባተሎች የተዘጋጁ ዘይቶች ናቸው ማለት ነው ለምን ይውላሉ ለነዚህ ግባቶች ለነዚህ መድኃኒቶች እንደ ግባትነት መለወሻ እንጠቀምባቸዋለን እንግዲህ አሁን ዛሬ ደስ አለኛልኩ ለምንድን ነው በጣም ረጅም ዘመናት አገራችን ስትጠቀምባቸው የነበሩ ነገሮች የባህል መድኃኒቶች ድሮ ይታወቃል ዘመናዊ ህክምና እድሜው አጭር ነው አገራችን ውስጥ ግን አሁን ባለው ሁኔታ ከዘመናዊ ህክምና ጋር ስናነጻጽረው ባህላዊ ህክምና ያለው ቦታ ድሮ የነበረውን አይነት ውቅና የነበረውን አይነት ዝና ይዞ አናገኘውም አይደል ከዛ አንፃር ነው የባህል ሐኪሞች ስለወከሉህም ለህብረተሰቡ ለሚያወሰው ምን ማለት ትፈልጋለህ ይሄ ነገር እንዲዳብር ምን ማድረግ አለብን እስከዛ ድረስ ለኋላ ይቀርነው ስለምንድን ነው በጣም ጥሩ በመጀመሪያ ደረጃ ወደ ኋላ አሁን በዚህ ደረጃ በመድረሱ ደስተኛ ነን ከዚህ የተሻለ ደረጃ ደርሶ ማየት እንፈልጋለን ወደ ኋላ የቀረበት ምክንያት ባለሙያው ራሱን አለመጠናከሩ መንግስትም አገር በቀል የሆኑ ዕውቀትና ህክምናዎች ላይ ትኩረት ሰጥቶ ባለመስራቱ ነው
አሁን ግን መነቃቃቶችን ያያይን ስለሆነ ሙያተኛም የባህል መዳኒት አዋቂ ነኝ ባዩ ሙያተኛም ሙያውን ማውጣት መጣቀም ህዝብን ማገልገል ይጀምራል ስለዚህ ከውጭ ሀገር የሚገቡ መዳኒቶችን እናስቀራለን ፈዋሽነታቸውም ይረጋጋታል ማህበረሰቡም ለባህል ህክምና ያለው ግንዛቤ ከፍ ይላል ማለት ነው በጣም አመሰግናለሁ ሐኪም ሰለሞን እንግዲህ በዚህ አጋጣሚ ማህበረሰቡ በባህል ህክምና ላይ መተማመን እንዲኖረው እንዲስፋፋ እንዲዳብር ከኛ ከመገናኛ ብዙሃን ባለሙያዎችም ሆነ ከሚመለከታቸው አካላት ምን ተጠብቃላችሁ ጥሩ አንደኛ እነዚህ እንደዚህ ሆኖ የተጨመቁ በባህላዊ መንገር ነው ወደ ዘመናዊ የሆኑ መሳሪያዎች ቢመጡልን መዳኒቱ የኛው ባህላዊ ሆኖ ይሄን መዳኒት ለመቀመም አገልግሎት የሚውሉ ግን ዘመናዊ መሳሪያዎች ቢሆኑ ይሄኛው አይነት ያጠቃቀም ሲስተም ቀርቶ የተሻለ ያጠቃቀም ለማህበረሰቡ ላጠቃቀም ቀላል የሚሆንበትን ዘዴ ብትፈጥሩ እንድንፈጥሩ ወደ ኢንዱስትሪ እንዲሄድ ማለት ነው ወደ ኢንዱስትሪ እንዲሄድ ባለሀብት እንዲገባ ባለሀብት እንዲገባ የባለሙያውን ኦቀት አስጠብቆት ባለሙያውንም ተጠቃሚ የሚያደርግ ማህበረሰቡንም ተጠቃሚ እንዲያደርግ ለማህበረሰቡ ግንዛቤ መፍጠር እንዲ አይነት ዝግጅቶች በየጊዜው እንዲኖሩ ማድረግ ነው በጤና አውደር ዩሌ ካለው አንደኛው ነገር ደግሞ ሆስፒታል ይገኝበታል እንግዲህ ሙሉ ሆስፒታል ነው የምናገኘው የጀመርነው ከድንገተኛ ክፍል ነው ድንገተኛ ክፍል ካለች አንድ ባለሙያ ጋር ቆይታ ይኖረኛል ራስን እናስተዋውቅልኝና እንጀምራለን እሺ አመሰግናለሁ ዶክተር ጋይላ ንጉሴ ይባላለሁ ከሴንት ፖል ከጳውሎስ ሆስፒታል ነው የመጣሁት የኢመርጀንሲ ድንገተኛና ጽኑ ህሙማን ትምህርት ክፍል ውስጥ የስፔሻሊቲ ተማሪ ነኝ ሶስተኛ አመት የመጨረሻ አመት የስፔሻሊቲ ተማሪ ነኝ ስለዚህ ያው አሁን ላይ እንደምታዩት የጤና ኤግዚቢሽን በአዲስ አበባ ሳይንስ እና ሙዚየም ተዘጋጅቷል እዚህ ለወር የሚቆይ የጤና ኤግዚቢሽን ነው ስለዚህ እሱ ላይ አንዳንድ ነገሮች ማንኛውም ኦፕን ነው ማንኛውም ሰው መጥቶ ያሉትን የጤና ጥያቄዎች መጠየቅ ፎርዋርድ ማድረግ ይችላል እኛም በየተለያዩ ዲፓርትመንቶች ፋርማሲ አለ ላብራቶሪ በህክምናው በትሪያጅ ክፍል ሁሉም ቦታ አለንና ጥያቄዎቻችሁን ለመመለስ ዝግጁ ነን ሙሉ ሆስፒታል ይዛችሁ የመጣችሁ ኦልሞስት አው ያለው ነው ሆስፒታሉን ክፍል ይዘን መጣናል እንደ በዚህ አጋጣሚ ለአንድ ሆስፒታል የድንገተኛ ክፍል ሚና ምንድነው ያው የድንገተኛ ክፍል ሚና ማለት ድንገተኛ ህክምና የሚጀምረው ከሆስፒታል አይደለም ብዙ ጊዜ አውት ኦፍ ሆስፒታል አደጋው ከደረሰበት አውት ኦፍ ሆስፒታል ኬር የሚባል አለ ስለዚህ ኢመርጀንሲ ሜዲካል ሰርቪስ ከአምቡላንስ ጀምሮ ያሉ የተለያዩ ስራዎች ይኖራሉ ስለዚህ አሁን አንድ ሰው መንገድ ላይ ወድቆ ቢገኝ ወይ ደግሞ ሰጥሞ ሊሆን ይችላል ወይ ኤሌክትሪክ ይዞስ ብዙ አይነት የድንገተኛ ችግሮች በሚኖርበት ጊዜ እዛው አካባቢ ያሉ ቅድሚያ ይሆኑ የጤና እገዛ ይደረጋል ግን ክላሲፋይ አድርገን በተለያዩ ቀለሞች ሬድ ግሪን ኦሬንጅ ብለን እንከፋፍላለን የጉዳት መጠኑን ባማከለ ሁኔታ ስለዚህ በጣም ከባድ ጉዳት የደረሰባቸው ወደ ሬድ ትሪያጅ ያደርጋሉ ትሪያጅ ነርስ ይኖራል ሐኪምም ይኖራል ብዙ ጊዜ ጀነራል ፕራክቲሽነሮች ይኖራሉ ወደኛ ያመጣቸዋል ያው ኤመርጀንሲ ሐኪሞች ቲም ወርክ ነው እኛ ብቻ አይደለንም እንሰራው ሁሉም ዲፓርትመንት አለ እኛ ግን ዩዥዋሊ ኤመርጀንሲ ላይ ፍሮንት ላይ እኛ ነን ሬድ ፔሸንት ሲመጣ ምናልባት ሬድ ፔሸንቶች ብዙ ጊዜ ራሳቸውን ስተው ሊሆን ይችላል ወይም አሬስት ካርዲያክ አሬስት የምንለው ሞታውም ሊሆን ይችላል የሚመጡት ስለዚህ ሲፒአር ካርዶ ፐርሙናሪ ሰስቴሽን ምንለው አለ ዲፊብሪሌሽን ማሽኖች አሉ ብዙ አይነት ማስነሻ ኤሌክትሪክ ሾክ ምንሰጥባቸው ሜካኒካል ቬንትሌተር ያው በኮቪድ ኢራ አብዛኛው ኢትዮጵያዊ አውቆታል አይደለ ይሄንን ማሽን ምንለው እዚህ መተንፈሻ አገዛ ምንሰጥበት ይሄም ህክምና ነው ስለዚህ ብዙ አሉ ኢኩዊፕመንቶች አሉ እነሱንም በሙሉ አዘጋጅተን ነው እንግዲህ ሁሉም ሰው እንዲያየው አንደርስታንድ እንዲያደርገው ምንድነው የሚሰራው የሚለውን ነገር ለሱ ያው በተመቸ መልኩ አዘጋጅተን እየጠበቀን ያለ ነው ደስ ይላል እንግዲህ አሁን በየቤታቸው የሚያዩ ተመልካቾች መተው ይሄንን ነገር እንዲያዩ ከፈለጉም ደግሞ እንደ አንቺ የድንገተኛ አደጋ ላይ ስፔሻላይዝ ማድረግም እንደሚቻል ለማሳየት እንዴት እንደምትሰሩ ነው ባጭሩ ብትነግሪኝ እዛ ላይ እናንተ አላችሁ ከዛ በኋላ የእናንተ ስራ ማቀናጀት ነው ወይስ እዛው ህክምና መስጠት ነው ህክምና መስጠትንም አዲስ ፕሮሚሲንግ ፊልድ ነው ብዙም አይታወቅም ብዙም ማለት አሁን ላይ ነው እየዳበረ የመጣው ይሄ ፊልድ እንጂ ዩዥዋሊ ኢመርጀንሲ ፊዚሽያን ወይም ደግሞ ስፔሻሊቲ በውጪው የተለመደ ነው ኦልሞስት የነበረ ነው እኛ ጋር ግን ኦልሞስት አዲስ ፕሮሚሲንግ ፊልድ ነው ለሚመጡም ፍላጎት ላላቸውም ሰዎች ምንድነው ፕራክቲካልም ነው አሁን ዘመ ብሎ ትሪያጅ ኤሪያ ሳይሆን በጣም ምንሰራቸው ብዙ ፕሮሲጀሮች አሉ ፔሸንት በመጣ ሰዓት ሪሰስቴሽን ወይም ደግሞ ነፍስ የማዳን ስራዎቹ
ዋናዎቹ አሁን ዴፊኒቲቭ የሆኑትን ትሪትመንቶች እንኳን አንዳንድ ጊዜ ሰርጀሪውን ባንሰራ ወይ ደግሞ ኒውሮ ሰርጂካል ኢንተርቬንሽን ሊሆን ይችላል ኤቭሪ ኦርቶፔዲክስ ነገሮችን ለነሱ እንደምንሰጠው ሁሉ ግን መጀመሪያ ላይ ያለው ሪሰስቴሽን ኤሪያ ዋናው ዘ ቤዚክ ላይፍ ሰፖርት የሚባለው የኛ ስራ ነው ስለዚህ እሱን ኢቭን ኢንቱቤት አድርገን ፔሸንት ማሽን ላይ እስከማድረግ ደረጃ ድረስ ብሊዲንግ ካለ አሬስት ማድረግ ከባባዲ ሆኑ አንዳንድ ፕሮሲጀሮች ይኖራሉ እነሱንም ጨመረን እንሰራለንና ፕሮሚሲንግ ፊልድ ነው ዌልካም ማለት እንቀበላለን ስላል እንዲመጡልንም እንፈልጋለን አዲስ ፊልድም ስለሆነ ስለዚህ ብዙ ነገሮች እንሰራለን አና አመሰግናለሁ እንግዲህ በዚህ አጋጣሚ ዶክተር ገሊላ እንደጠቀሰችው በህክምና ዘርፍ ካሉ በጣም በርካታ ሙያዎች አንደኛው ደግሞ የኢመርጀንሲ ሐኪም መሆን ነው ራሱን የቻለ ትልቅ ዘርፍ ነው ስለዚህ ተመልካቾች ደግሞ ይሄ ነገር ምንድነው የሚለውንም ካንቺ መማር ይችላሉ ሲመጡ ማለት ነው ሁሉንም ነገር ለማስረዳት ያው ፈቃደኞች ነን እዚህ ተገኝተናል ስለዚህ እና አመሰግናለን እኔ በጣም አመሰግናለሁ ዶክተር ገሊላ በርቱ አሜን እሺ እንግዲህ በዚህ አውደር ይላየ ጎበኘን አሁን ደግሞ የኢትዮጵያ የምግብና የመድኃኒት ባለስልጣን ጋር ደርሰናል እዚህ ጋር ህብረተሰቡ እንዳያቸው የቀረቡ አንዳንድ የምግብ አይነቶች አሉ እነዚህ ምርቶች እዚህ ጋር የቀረቡበትን ምክንያት ምን ለማሳወቅ እንደሆነ የሚያስረዳኝ ባለሙያም አለ ራስን እስኪ በመጀመሪያ አስተዋውቀኝና ከዛም በኋላ እነዚህ ምርቶች እዚህ ጋር የመጡበትን ምክንያት እንነጋገራለን እሺ ስለመጣችሁ እና ስለያያችሁ እናመሰግናለን ከኤፍዲኤ የምግብና መድኃኒት ቁጥጥር ባለስልጣን ቢሮ ነው ይሄን ፕሮግራም ያዘጋጀው ይሄን የምግቦቹን አውደር ያዘጋጀው ማለት ነው እነዚህ መታያቸው ምግቦች እዚህ የመጡበት ምክንያት ለህብረተሰቡ አንዳንድ ጥንቃቄ ማድረግ አለባቸው ብለን እናስባቸውን ሐሳቦች ለማስተላለፍ ለማሳያነት ይሆናሉ ብለን የመረጥናቸው ነገሮች ብቻ ነው ያመጣናቸው እንግዲህ ያው እንዳልከኝ በአንኝነት የናንተ ባለስልጣን አገራችን ውስጥ የሚሰራጩ የምግብ አይነቶችን መድኃኒቶችን የህክምና መገልገያዎችን እዚህ ሁሉ ይቆጣጠራል ዛሬ ያው ምግብ ላይ እናተኩራለንና እዚህ ጋር የጨው አይነቶች ታዩኛል አንዳንድ ከረሜላዎች አሉ የሎዝ አይነቶች አሉና እነዚህ ላይ ምን አይነት ቁጥጥር ነው መታደርጉት ምን አይነት ችግርስ ነው የምታዩትና ለህብረተሰቡ ምን አይነት ማስጠንቀቂያ በምን መልኩ ነው መስጠቱት የኛ የኤፍዲኤ መስሪያ ቤት የሚቆጣጠራቸው ምግብን በተመለከተ አንደኛ ምግብን ለማምረት ፈቃድ እንሰጣለን ምግብን አምርተው ለህብረተሰቡ ማቅረብ እንፈልጋለን ለሚሉ ድርጅቶች አስፈላጊውን መስፈርት አሟልተው መስሪያ ቤቱ ያዘጋጀ የራሱ መስፈርት አለ በዛ መስፈርት መሰረት የአምራች ፈቃድ እንዲያገኙ በማድረግ ምርት አምርተው ለህብረተሰቡ ማቅረብ እንዲችሉ ይደረጋል ከዛ በተጨማሪ ደግሞ ምርት ከሀገሩ ውጪ ወደ ሀገር ውስጥ ለማስገባት ፈቃድ ይሰጣል ከዛ ውጪ ደግሞ የምግብ ምርቶችን ለማከፋፈል ፈቃድ ይሰጣል ስለዚህ በእነዚህ በሚሰጣቸው ፈቃዶች ውስጥ የሚሰሩ የትኛውም አይነት የምግብ ሰንሰለቱን የተከተሉ ስራዎች በሙሉ ቁጥጥር ያደርጋል ማለት ነው። ቁጥጥር የሚያደርገው ደግሞ ለህብረተሰቡ ለምግብነት እየቀረቡ ያሉ ምርቶች የምግብ ደህንነታቸው የተጠበቀ እንዲሆን ምክንያቱም እነዛ ምግቦች ከተጠቀምናቸው በኋላ የጤና ችግር እንዳያስከትሉ ለማድረግ የሚያስችሉ ስራዎችን ነው የሚሰራው ማለት ነው። እነዚህ የምታያቸው የተለያዩ አይነት ምርቶች ለምሳሌ ለምርትን ለማምረት ፈቃድ ሳያገኙ ወይም የጤና ብቃት መረጋገጫ ሰርተፍኬት ሳያገኙ በየቤቱ በየመንደሩ የሚመረቱ ናቸው እነዚህ የምታያቸው የጨው ምርቶች ለምሳሌ ምርት እንደምታቁት የጨው ምርት የሚመጣው ከክፍለ ሀገር ከአፋር ክልል ነው ተመርቶ ወደዚህ የሚመጣው ነገር ግን እነዚህን በከፍተኛ የወይንም ፓክ ሳይዛቸው ከፍ ያሉ የማይሸጋ መጠናቸው ከፍ ያሉትን በየቤታቸው ሪፓክ ያደርጋሉ አነስተኛ በሆነ ኪሎ በግማሽ ኪሎ በአንድ ኪሎ ያደረጉ ሪፓክም ያደርጓቸው ናቸው በዚህ ሂደት ውስጥ ምርቱ ላይ ያለው የአዮዲን መጠን እንዲቀንስ እና ብሎም ደግሞ ሙሉ በሙሉ እንዲያጣ ሊያደርገው ይችላል ማለት ነው ስለዚህ ከሱ ባሻገር ደግሞ እነዚህ ማንኛውም የምግብ ምርቶች ለገበያ ሲቀርቡ ከምርቱ ማሸጊያ ላይ ያሉት የገላጭ ጽሁፎች የተሟላ መሆን አለበት የኢትዮጵያ ጥራትና ደረጃ የኢትዮጵያ ደረጃዎች ኤጀንሲ የሚባል ኢንስቲትዩት አለ እሱ ስታምፕ መኖር አለበት ያ ስታምፑ ብቻም ሳይሆን የተለያዩ የምርቶችን ደረጃ ያወጣል ካወጣቸው ደረጃዎች ውስጥ አንዱ የገላጭ ጽሁፍ ስታንዳርድ ነው የገላጭ ጽሁፍ ደረጃ ነው ያ ደረጃ አንድ ሁለት ብሎ የሚዘረዝራቸው ያንዳንዱ የምግብ ምርት ታሽጎ ሲወጣ የገላጭ ጽሁፍ ላይ መዘርዘር አለባቸው ተብለው የተጠቀመጡ ሐሳቦች አሉ ለምሳሌ የአምራች ፋብሪካ ስም መጠቀስ አለበት የምርቱ ስም መጠቀስ አለበት
የተጠቀማቸው ጥሬ ቃ ዝርዝር መጠቀስ አለበት። ቀኖቹ የተመረተበት ቀን፣ መጠቀሚያ ጊዜ የሚያበቃበት ቀን መጠቀስ አለበት። ባሽ ነምሩ መጠቀስ አለበት። እነዚህ መሰረታዊ እንኳን ምንላቸው ነገሮች የሌሉአቸው ምርቶች ናቸው በብዛት ገበያ ላይ ይወጣሉ። ስለዚህ ይሄንን ችግር ያለበት ምርት በየጊዜው እየተጠቀምን ለረጅም ጊዜ የምንጠቀም ከሆነ የሚያስከትለው የጤና ጉዳት በጣም ከፍተኛ ነው ማለት ነው። ስለዚህ ሰዎች ይሄንኛውን ምርት በገበያ ላይ ሲገዙ ካሉት ምርቶች ውስጥ አነጻጽሮ የተሻለ ገላጭ ጽሑፍ ያለው ነገር ያየ የመግዛት ልምድ ማዳበር አለብን ማለት ነው። በዚህ አጋጣሚ አንድ የገጠመኝ ነገር አስተዋወስኩኝ። ዘይት ለምሳሌ መንገድ ላይ ጠብሰውበት ከዛ በኋላ በማሸጊያ በደንብ አሽገውት ሱቅ ውስጥ የሚሸጥበት አጋጣሚ ነበርና ህብረተሰቡ እንደዚህ ነገር ቢገጥመው ቢያቅ ለማና ቤት ማለት ይችላል? ማን መጥቶ ያንን ነገር ማስተካከል ይችላል? ምን አይነት መረጃ መስጠትና መቀበል ይቻላል? ህብረተሰቡ በተለያየ አጋጣሚ ለምግብነት የሚገዛቸው የምግብ ምርቶች የተለያዩ ችግሮች እንዳሉባቸው ሲያውቅ እና ሲያረጋግጥ ለ8482 የነጻ የስልክ መስመር አለን። ለባለስልጣን መስሪያ ቤቱ በማንኛውም ሰዓት ጥቆማ በመስጠት ያ የተባለበት ቦታ ላይ እና ምርቱን በተመለከተ ኢንቨስቲጌት ወይም የማጣራት ስራ ተሰርቶ ለህብረተሰቡ በቂ ምላሽ የመስጠት ስራም አንዱ ኃላፊነታችን ነው። በዛ መንገድ ጥቆማ መስጠት ይቻላል ማለት ነው። ስለዚህ 8482 ለምግብ ብቻ ሳይሆን መድኃኒትም ለምሳሌ ኤክስፓየር ያደረገ የሚሸጥ በአጠቃላይ ካለ ህብረተሰቡ 8482 ተጠቅሞ ለእናንተ መልእክት ማስተላለፍ ይችላል ማለት ነው። እሺ፣ በጣም አመሰግናለሁ። እንግዲህ ያው ሰፊ ርዕስ ነው፣ ሌላ ጊዜ ሰፋ ያለ ጉዳይ ይዘን የምናወራበት ይሆናል። እንግዲህ የጤና ኤግዚቢሽኑ ላይ ካሉት ነገሮች መካከል ልንጠነቅቅባቸው የሚገቡ ጉዳዮችም አሉ። እንግዲህ መታችሁ እንድትጎበኙ በዚህ አጋጣሚ እንጋብዛለን። በጣም አመሰግናለሁ። እኔም በጣም አመሰግናለሁ ስለጎበኛችሁ። በሳይንስ ሙዚየም በተዘጋጀው የጤና አውደ ርዕይ ላይ ያደረግነው ቆይታ እንግዲህ ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።